ወደ ቀዳሚው ፕሮግራማችን አልፋለን። ሰሞኑን እንግዲህ በፈረንሳይ ፓሪስ የተካሄደው ዓለም አትሌቲክስ ውድድር ላይ በመክፈቻው ስነ ስርዓት ላይ የታዩ የመጨረሻው ዘመን ምልክቶችን የሚያሳዩ ዑነታዎችን ብዙዎቻችን ባየነው ነገር አስቆጥቶናል፣ አናዶናል፣ አስከፍቶናል። አንዳንድ አብያተ ክርስቲያናት ደግሞ አቋማቸውን ወይም የተሰማቸውን ስሜት በመግለጫ ጭምር ሲያስተላልፉ ቆይተዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንዷ ናት። እንግዲህ በሌላም ዓለም ውስጥ ያሉ ደግሞ እንደዚሁ እንዳደረጉ ተስፋ አደርጋለሁኝ። በእርግጥ የታየው ክስተት በጣም አሳፋሪም እጅግም የሚያስቆጣ ነው። ነገር ግን እነዚህ ሰዎች በዓለም ያሉ ሰዎች ናቸው፣ የትንቢት ማስፈጸሚያ ሰዎች ናቸው። ስለዚህ እኛ እነሱ ከሚያደርጉት ነገር በበለጠ ልናውቅ ልንረዳ የሚገባን ነገር የትንቢት ማስፈጸሚያ የሆኑ ሰዎች ወይም አገራት ወይም ግለሰቦች ወይም ክስተቶች በተነሱ ጊዜ ውስጥ የምንቆጣ፣ የምንጮህ፣ የምንናደድ ሳይሆን የዘመን ፍጻሜ እንደደረሰ ጌታ ኢየሱስ ክርስቶስ ሊመጣ እንደሆነ ተገንዝበን ራሳችን እንድናዘጋጅ በዚህ በኩል ነው በጣም መንቃት ያለብን። በዚህ በኩል ነው በጣም ልባችንንም መንፈሳችንንም ማዘጋጀት ያለብን። እንደ ማንኛውም ሰው ሰው ነንና ሊያናድደን ሊያስቆጣን ይችላል። ግን የዚህ ነገር መልእክቱ ምንድን ነው የሚለውን ነገር እንደ ክርስቲያን ደግሞ ስንመረምርና ስናይ ስናስብ ስናስተውል የጌታ ኢየሱስ ክርስቶስ መምጫ እጅጉን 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 መቃረቡን የሚያሳይ ነው። ይህንን ደግሞ ትንቢቱ ሊፈጸም ግድ ስለሆነ የትንቢት አስፈጻሚ ሰዎች አሉ። ቅድም እንዳልኩት የትንቢት አስፈጻሚ አገራት አሉ። ክስተቶች ሊሆን ያለው ግድ ስለሚሆን ያንን የሚቀበሉ ያንን የሚያደርጉ ሰዎች በምድራችን ላይ አሉ ማለት ነው። እና በዛ በፈረንሳይ የታየውም እውነት ይህንኑ ነው የሚያመለክተው። ጌታ ኢየሱስ ክርስቶስ ሊመጣ በደጅ እንዳለ እንድናውቅ እንድንዘጋጅ እንጂ ብዙ ክፉ ነገሮች እንድንናገር አንደበታችን እንድናላቅቅ ወይም ያልተገቡ ነገሮችን እንድንጽፍ አይደለም። ጌታ ሊመጣ በደጅ ነው ልመጣ ነው እያለን በትንቢቱ አስፈጻሚ ሰዎች መካከል ውስጥ እግዚአብሔር ምልክት እያሳየን ስለሆነ ልንዘጋጅ ይገባል፣ ልናስተውል ይገባል፣ ልንጠነቀቅ ይገባል። ዘመኑ አልቋል። የዘመን ፍጻሜ ልቅላቄ ነው። የዘመን ፍጻሜ ማብቂያው ላይ ነው ያለነው እና ይህንን በዚህ አጋጣሚ ለመግለጽ እወዳለሁ። ብዙ አይነት ነገሮች እየተከሰቱ ያሉበት፣ ብዙ አይነት ነገሮች እየተፈጸሙ ያሉበት፣ ከመቼውም ጊዜ በበለጠ ሰዓታቶቻችን የሚያመለክቱት፣ ጊዜዎቻችን የሚያመለክቱት፣ ወቅቶቻችን የሚያመለክቱት፣ ወራቶቹ የሚያመለክቱት፣ ዓመታቶቹ የሚገልጹት ጌታ ኢየሱስ ክርስቶስ ድንገት ሊመጣ እንደሆነ ጫፍ የደረሰ ያለቀ ጊዜ ውስጥ እንደሆነ ነውና ይህንን ልናስተውል ይገባል። ውድ ወገኖቼ በዚሁ ወደ ዜና ማራናታ እናልፋለን። ከዚሁ ጋር የተያያዘ ዜናም አለ። ሌሎችም የተካተቱበት ዜናዎችን ነፃነት ዋቁማ ይዛን ትቀርባለች። አብራችሁ ነው ነው ሰላም ለእናንተ ይሁን። የለቱን የማራናታ ዜናዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ነፃነት አቁማ ነኝ። የፓሪስ ኦሎምፒክ ከተጀመረ አንድ ሳምንት አስቆጥሯል። የዚህ ኦሎምፒክ መክፈቻ ስነ ስርዓት የተለያዩ ትርኢቶች የቀረቡበት ሲሆን ትርኢቶቹ ግብረ ሶዶማዊነትን፣ ጾታ መቀየርን፣ ወሲባዊ እርኩሰትንና ሌሎች ሰይጣናዊ አምልኮዎች የቀረቡበት ሆኖ በብዙዎች ተተችቷል። ከሁሉ በላይ ግን የጌታ ኢየሱስ ክርስቶስን የመጨረሻ እራትን በማስመሰል የቀረበው ትርኢት በመላው ዓለም ያሉ ክርስቲያኖችን ያስቆጣ ሆኗል። በኦሎምፒክ መክፈቻ ስነ ስርዓት ላይ የክርስቶስ የመጨረሻ እራት በቀረበበት ትዕይንት ላይ እንደ ሴት የሚለብሱ ወንዶች ሰዎች ጾታቸውን የቀየሩ ሰዎችና በግሪክ አማልክት የተመሰለ ሰው ታይተውበታል። ይህ ትዕይንት ክርስትናን የሚያንቋሽሽና ከመጽሐፍ ቅዱስ አስተምህሮ ጋር የሚጻረር ነው በሚል በርካቶች ሲቃወሙት ቆይተዋል። ክርስቲያኖችና ወግ አጥባቂ ፖለቲከኞች የፓሪስ ኦሎምፒክን ሰይጣናዊ ሲሉ ገልጸውታል።
ሌሎች ደግሞ የኦሎምፒክ ተሳታፊ የሆኑ ክርስቲያን አትሌቶች የተቃውሞ ድምጻቸውን እንዲያሰሙ ጠይቀዋል። የፈረንሳይ የካቶሊክ ቤተክርስቲያንም እንዲሁ ስነ ስርዓቱ በክርስትና ላይ የሚሳለቅና ሃይማኖቱን የሚያንጓጥጥ ትዕይንት ነበር ብላለች። በተለያዩ የዓለም ሀገራት ውስጥ የሚገኙ የክርስትና እምነት አብያተ ክርስቲያናት በትዕይንቱ ማዘናቸውን በመግለጽ ተቃውሟቸውን አሰምተዋል። ይህንን ተከትሎ የአዘጋጆቹ ቃል አቀባይ አንዲስ ካምፓስ በየትኛውም እምነት ተከታዮች ለማስቆጣት ሆን ተብሎ የተደረገ ነገር የለም በማለት ተናግራ የመክፈቻ ስነስርዓቱ የማህበረሰብን መቻቻል ለማሳየት ያለመ ነበር ብላለች። በመክፈቻው ላይ የታየው ትዕይንትን ተከትሎ የተቆጡት የክርስትና እምነት ተከታዮች አዘጋጁ ይቅርታ እንዲጠይቅ ተጽዕኖ ሲያደርጉበት ሰንብተዋል። ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ያሳለፈው የመጨረሻው ራት በክርስትና እምነት ተከታዮች ዘንድ ትልቅ ትርጉም የሚሰጠው የሃይማኖቱ መሰረት ከሚባሉ ጉዳዮች መካከል ሲሆን፣ ሊዮናርዶ ዳቪንቺም ይህንን የሚወክል ታዋቂ ስዕል ለዓለም አበርክቷል። አዘጋጆቹ የስዕሉን አቀማመጥ በመጠቀም ታሪኩን የግሪክ አማልክትና ከሌሎች ከሃይማኖቱ ጋር የማይገናኙ ውክልናዎችን ለማንጸባረቅ ተጠቅመውበት ታይተዋል። ይህን ተከትሎ የክርስትና አማኞች በመክፈቻው ላይ በተላለፈው መልእክት ቁጣቸውን ገልጸዋል። የፈረንሳይ፣ የግሪክ፣ የሩሲያና የግብጽ ታላላቅ የክርስትና እምነት መሪዎች ድርጊቱ መላውን ክርስቲያን ባልተገባ መንገድ የገለጸና ለሃይማኖቱም ተገቢውን ክብር ያልሰጠ አሳፋሪ ድርጊት ነው ሲሉ አውግዘውታል። ይህን አስነዋሪ ድርጊት በመላው ዓለም ያሉ የክርስትና ሃይማኖት መሪዎች ያወገዙት ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አውግዘዋለች። አስነዋሪ ትዕይንትን አስመልክቶ ባወጣው መግለጫ የመክፈቻው ስነ ስርዓቱ በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠውን ምስጢረ ቁርባንን ወይም የጌታ ራትን ያቀለለ፣ የተመሳሳይ ጾታ ጋብቻን፣ የግብረ ሶዶማውያንን እኩይ ተግባር በወገንተኝነት የደገፈ ትርኢት ታይቷል ብሏል። በኦሎምፒክ መክፈቻው የሃይማኖትን ነጻነት የሚጋፋ፣ ጾታ የሚለውጡ ሰዎችን የሚያበረታታ ትዕይንቶች መቅረባቸውን በመጥቀስም አጠቃላይ መክፈቻው በክርስትና ሃይማኖትና በክርስቲያኖች ላይ የተፈጸመ ቀጥተኛ ጥቃት ነው ሲልም ገልጿል። ድርጊቱ የሌሎችን የእምነት የባህልና የማህበራዊ እሴት ማክበር ልዩ ቦታ በሚሰጠው የኦሎምፒክ ስፖርታዊ ጨዋነት ላይ አሉታዊ ተጽዕኖ የሚፈጥር መሆኑንም ነው መግለጫው የጠቆመው። በፓሪሱ ኦሎምፒክ መክፈቻ የታዩ ከሰለጠነው ዓለም የማይጠበቁ ትዕይንቶች በቅዱሳን መጻሕፍትም ሆነ በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌላቸው መሆኑንም አብራርቷል። በፓሪስ ኦሎምፒክ በየአራት ዓመቱ ከሚካሄደው ውድድር ጋር በማይገናኝ ሁኔታ አስነዋሪ ተግባር ተፈጽሟል በማለት ተግባሩ ሃይማኖታ ችን የሚጋፋ፣ መንፈሳዊ እሴቶቻችን የሚያጠፋ፣ ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት ነው በማለት አውግዞታል። የዓለም አቀፍ የኦሎምፒክ ኮሚቴና ጉዳዩ በቀጥታ የሚመለከታቸው አካላትም በክርስቲያኖች ዘንድ ከፍተኛ ቁጣ የቀሰቀሰውን ድርጊት በግልጽ እንዲቃወሙ ነው ጥሪውን ያቀረበው። የፓሪስ ኦሎምፒክ መክፈቻ ላይ የታዩ ጉዳዮች አሁንም ድረስ ተቃውሞ ማስነሳታቸውን ቀጥለዋል። አዘጋጆቹ በመጀመሪያዎቹ ቀናት የቀረበባቸውን ትችት የነጻነት ሀገር መሆናችን የሚያሳይ መልእክት ያስተላለፍንበት ነው በማለት ለማስተባበል ቢሞክሩም የተቃውሞዎቹ መበራከትን ተከትሎ ይቅርታ ጠይቀዋል። የፓሪሱ የ2024 ኦሎምፒክ ቃል አቀባይ አንዲ ካምፓስ በሰጡት ጋዜጣዊ መግለጫ በመክፈቻው ላይ የታየው ትርኢት የግሪክን አማልክት የሚወክሉትን ደስታንና ክብረ በዓልን የሚያንጸባርቁ ናቸው ብለዋል። በዚህ ማስተላለፍ የፈለግነው ደስታን፣ መቻቻልና አብሮ መኖርን እንጂ ድርጊቱ በሃይማኖት ላይ ጥቃት ለመሰንዘር ታስቦ የተደረገ አይደለም። በዚህም ያስከፋነው አካል ካለ ይቅርታ እንጠይቃለን ማለታቸውን ሚዲያዎች ዘግበዋል። ወደ ቀጣዩ ከፓሪስ ኦሎምፒክ ጋር ወደ ተያያዘ ዜና እንለፍ። በጾታዋ ምክንያት በማህበራዊ ሚዲያ መነጋገሪያ የሆነችው ቦክሰኛ ኢማን ሀሊፍ ተጋጣሚዋን በ46 ሰከንድ ማሸነፏ ተነግሯል። ጣሊያናዊቷ ቦክሰኛ አንጀላ ካሪኒ በፓሪስ ኦሎምፒክ ከአልጄሪያዊቷ ተጋጣሚዋ ኢምና ሀሊፍ ጋር በነበራት ግጥሚያ ሕይወቴን መጠበቅ አለብኝ በሚል ምክንያት ግጥሚያዋን አቋርጧ መውጣቷ ተሰምቷል። ሀሊፍ ባለፈው ዓመት በሰውነቷ ውስጥ የወንድ ሆርሞን የሆነው ቴስቶስትሮን በመብዛቱ የዓለም ሻምፒዮና መስፈርት አያሟልም ተብለው ከተሰረዙ ቦክሰኞች መካከል ስትሆን በዘንድሮ የፓሪስ ኦሎምፒክ እንዲሳተፉ ከተፈቀደላቸው ሁለት አትሌቶች አንዷ ሆናለች። ሀሊፍ ህንድ በተዘጋጀው የዓለም ሻምፒዮና እንዳትሳተፍ የተደረገው የቴስቶስትሮን መጠኗ ከፍ ያለ ነው በሚል ነበር። ነገር ግን በዓለም አቀፍ ኦሎምፒክ ኮሚቴ በሚዘጋጀው የፓሪስ ኦሎምፒክ ውድድር ላይ እንድትሳተፍ ተፈቅዶላታል። በመጀመሪያዎቹ 30 ሰኮንዶች ከሀሊፍ ቡጢ የቀመሰችው ካሪኒ ወደ ማዘኑ በመሄድ ከአሰልጣኙ ጋር ማውራት ጀመረች። ወደ መጋጠሚያ ከተመለሰች ከጥቂት ሰኮንዶች በኋላ ወደ ማዘኑ ዳግም ተመልሳ ቡጢውን እንደማትቀጥል አሳወቀች።
ጣላናዊቷ ቦክሰኛ ሳጥን ውስጥ ሳለችም ሆነ ከውድድሩ በኋላ ለመገናኛ ብዙሃን መግለጫ ስትሰጥ እያነባች ነበር። ግጥሚያውን ማጠናቀቅ አልቻልኩም። አፍንጫዬ ላይ ከፍተኛ ህመም ሲሰማኝ ሀገሬ እንዳይከፋት አባቴ እንዳይከፋው ያልኩ ለራሴ ስናገር ነበር። ነገር ግን አቆምኩ ስትል ካሪኒ ለቢቢሲ ስፖርት ተናግራለች። የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሚሎኒ በኦሎምፒክ ላይ ሁሉም በኩል ሜዳ መወዳደር አለበት፣ እኔ በበኩሌ የግጥሚያ በኩል ሜዳ ተደርጓል ብዬ አላስብም ሲሉ ለሀገራቸው መገናኛ ብዙሃን ተናግረዋል። የጾታዋ ጉዳይ በማህበራዊ ሚዲያ መነጋገሪያ የሆነችው ህሊፍ ከዚህ ቀጥሎ ያለውን ግጥሚያ ካሸነፈች የኦሎምፒክ ወርቅ ሜዳሊያ ባለቤት ትሆናለች። ቀጣዩ መረጃ የቬንዝዌላው ፕሬዝዳንት ማዱሮ እና ቢሊየነሩ ኤለን መስክ ሊደባደቡ ነው ይለናል። ፕሬዝዳንት ማዱሮ በቴሌቪዥን ያቀረቡትን የእንደባደብ ጥያቄ ኤለን መስክ እንደተቀበለው አስታውቋል። የቬንዝዌላው ፕሬዝዳንት ኒኮላስ ማዱሮ እና ቢሊየነሩ ኤለን መስክ ለመደባደብ መስማማታቸው ተነግሯል። ባለፉት ጊዜያት በማህበራዊ ትስስር ገጽና በመገናኛ ብዙሃን ኃይለ ቃላትን ሲለዋወጡ የሰነበቱት ሁለቱ አካላት ንግግራቸውን በድብድብ ለመደምደም ተስማምተዋል። ኒኮላስ ማዱሮ ባሳለፍነው እሁድ ለሶስተኛ ጊዜ የስልጣን ዘመን ማሸነፋቸው ይፋ መደረጉን ተከትሎ በኤክስ ገጹ ላይ አጭበርባሪ ፕሬዝዳንት በሚል የገለጻቸው መስክ በስልጣን መቀጠል የሌለባቸው ፕሬዝዳንት ሲል ወርፏቸዋል። ቀጥሎም የቬንዝዌላ ዜጎች የማዱሮን ሐውልት አፍርሰው የቀድሞውን የሀገሪቱን ፕሬዝዳንት ሁጎ ቻቬዝን ሐውልት ሲተክሉ የሚያሳይ የተቀነባበረ ተንቀሳቃሽ ምስል በገጹ ላይ ለጥፏል። ፕሬዝዳንቱ መስክ በደቡብ አሜሪካዊቷ ሀገር አመፅና ብጥብጥን የመፍጠር ዓላማ ያለው ሀገራችንንም በስፔስ ሮኬቶች መውረር የሚፈልግ ዋነኛ ጠላታችን ነው ሲሉ ከሰውታል። ማዱሮ ሰኞ ዕለት በሀገሪቱ ብሔራዊ ቴሌቪዥን ቀርበው ከኔ ጋር መጣላት ትፈልጋለህ? ቦታና ጊዜ መርጠ አሳውቀኝ። እኔ የቻቬዝና የቦሊቫር ልጅ ነኝ ሲሉ ፕሬዝዳንቱ ዝተዋል። ይህን ተከትሎ የፕሬዝዳንቱን የይዋጣልን ጥያቄ መቀበሉን ያስታወቀው ኤለን መስክ እኔ ካሸነፍኩ ማዱሮ ከስልጣን ላይ ይወርዳሉ፣ ከተሸነፍኩ ደግሞ ፕሬዝዳንቱን በነፃ ወደ ማርስ የሽርሽር ጉዞ እጋብዛቸዋለሁ ብሏል። የስፔስ ኤክስና ቴስላ ዋና ስራ አስፈጻሚው ቢሊየነሩ ኤለን መስክ የተለያዩ ታዋቂና ተጽዕኖ ፈጣሪ ግለሰቦችን በመወረፍና ቡጢ ቢወዳደሩ እንደሚያሸንፋቸው በመፎከር ይታወቃል። ወደ ቀጣዩ እንለፍ። ባቡራም ቢሂር የተባለው ህንዳዊ የ40 ዓመት ጎልማሳ ራጃስታን በተሰኘው ግዛት የሚኖር ሰው ነው። የግዛቲቱ አስተዳዳሪዎች ይህንን ሰው መሞቱን የሚያትት ማስረጃ ለቤተሰቦቹ ይልካሉ። በህይወት እያለ መሞቱን የሚያስረዳ ማስረጃ የደረሰው ይህ ሰው አለመሞቱን ለማሳየት ወደ ተቋሙ ቢሄድም የሚሰማው ያጣል። መንግስት ለግለሰቡ የሞት ማስረጃ ከሰጠ በኋላ ንብረቶቹ ወደ ሌላ ሰው ሊያስተላልፍ እንደሚችል የሰጋው ባቡራም በህይወት መኖሩን ለማሳየት መላ ይዘይዳል። ይህ ግለሰብ ባሳለፍነው ሳምንት ቢላዋና ቤንዚል በመያዝ በአቅራቢያው ወዳለ አንደኛ ደረጃ ትምህርት ቤት ያመራል። ትምህርት ቤት ውስጥ ከገባ በኋላም በትምህርት ላይ ወደ ነበሩ አንድ ክፍል ድንገት በመግባት ተማሪዎቹን ከነመምህራኑ ያግታል። ተማሪዎቹ ከነመምህራቸው ባልታወቀ ሰው መታገታቸውን ጥቆማ የደረሰው ፖሊስም ወደ ስፍራው ያመራል። በፖሊስ ቁጥጥር ስር የዋለው ይህ በህይወት የለም የተባለው ሰው በመጨረሻም ድርጊቱን የፈጸመው አለመሞቱን ለማሳየት በሚል እንደሆነ ተናግሯል። በመጨረሻም ሞቷል በሚል በስተት ተመዝግቦ የነበረው ሰው በህይወት መኖሩን አረጋግጧል ሲል ኦዲቲ ሴንትራል ዘግቧል። ይሁንና ግለሰቡ ለፈጸመው ወንጀል መቀጣቱ እንደማይቀር በፖሊስ ተነግሮታል ተብሏል። ወደ ቀጣዩ መረጃ እንለፍ። ኢራን በከፍተኛ ሙቀት ምክንያት ባንኮችና የመንግስት ተቋማትን ዘጋች ይላል። ዋና ከተማዋ ቴህራንን ጨምሮ በበርካታ ከተሞች ከ40 ዲግሪ ሴልሺየስ በላይ ሙቀት ተመዝግቧል። በሙቀቱ ምክንያት ከ200 በላይ ሰዎች ታመው ሆስፒታል የገቡ ሲሆን የማቀዝቀዣዎች የኤሌክትሪክ ፍጆታም ጨምሯል ተብሏል። በኢራን ባንኮች፣ የመንግስት ተቋማትና የፋይናንስ ገበያዎች ዝግ እንዲሆኑም ተደርጓል። በሀገሪቱ የተመዘገበው ከፍተኛ የሙቀት መጠን ከባድ የህብረተሰብ ጤና ችግር እንዳይፈጥር ኃይል ለመቆጠብ በሚል ነው ሁሉም የመንግስትና የንግድ ተቋማት ዝግ ሆነው እንዲውሉ የተወሰነው። የሀገሪቱ የአስቸኳይ ጊዜ አደጋ መከላከል ቢሮ በከባድ ሙቀቱ ምክንያት 225 ሰዎች ለህመም መዳረጋቸውንና አፋጣኝ ሕክምና እንደሚሹ ነው ያስታወቀው። በኢራን 10 ግዛቶች 45 ዲግሪ ሴልሺየስ የደረሰ ሙቀት ተመዝግቧል።
ከፓኪስታንና አፍጋኒስታን ጋር የምትዋሰነው ደልጋን 49.7 ዲግሪ ሴልሺየስ ሆኖ የተመዘገበው ሙቀትም ከፍተኛ መሆኑን የሀገሪቱ ሜትሮሎጂ ድርጅት ገልጿል። በኢራን ባለፉት 50 ዓመታት የተመዘገበው ሙቀት በዓለም አቀፍ ደረጃ ሙቀት ከመጨመርበት በጥፍ እንደሚልቅ የሀገሪቱ ብሔራዊ ደህንነት ምክር ቤት ይፋ ማድረጉን አሶሺየትድ ፕሬስ ዘግቧል። ቴህራን ባለፈው ዓመት ተመሳሳይ ጊዜም በሙቀት መጨመር ምክንያት በሀገር አቀፍ ደረጃ 2 የረፍት ቀናት ማወጇ የሚታወስ ነው። ወደ መጨረሻው መረጃ እንለፍ። የዕለቱ የማራናታ ዜናችን መክፈቻ ወደ ሆነው የፓሪስ ኦሎምፒክ ይመለሳል። የፈረንሳይ መጽሐፍ ቅዱስ ማህበር በፓሪስ ኦሎምፒክ 200,000 መጽሐፍ ቅዱሶችን ማደሉ ተነግሯል። ዘ ክርስቲያን ፖስት እንደዘገበው በፈረንሳይ መጽሐፍ ቅዱስ ማህበር ለኦሎምፒክ አትሌቶች እንዲታደሉ የተደረጉት መጽሐፍ ቅዱሶች ከኦሎምፒኩ ስፍራ ባለፈ የሰዎችን ህይወት የሚለውጥ ተጽዕኖ እንደሚያመጣ ተስፋ እንደሚያደርግ ገልጿል። ማህበሩ በፈረንሳይኛ ቋንቋ የታተመ 140,000 የአዲስ ኪዳን መጽሐፍ ቅዱሶችንና 60,000 የእንግሊዘኛ ቋንቋ የመጽሐፍ ቅዱስ ቅጂዎችን ማሰራጨቱን ገልጿል። ከመጽሐፍ ቅዱሶቹ ጋር ተያይዞ የክርስቲያን አትሌቶችን የህይወት ምስክርነት የያዘ ጽሑፍ አብሮ መታደሉንና ከዚህ ውስጥም የፈረንሳዩ ክርስቲያን የእጅ ኳስ ተጫዋች ጆኤል አባቲና የኦስትሪያ የከፍታ ዝላይ ተወዳዳሪ ኒኮላ አያስላገር የህይወት ምስክርነት እንደሚገኝበት ተነግሯል። የአትሌቶቹ የህይወት ምስክርነት መጽሐፍ ቅዱስ በዚህ ዘመን በሰዎች ህይወት የሚያመጣውን አስደናቂ ለውጥ የሚያሳይ ነው በማለት የፈረንሳይ መጽሐፍ ቅዱስ ማህበር ጸሐፊ ጆናታን ቦሊን መናገራቸውን ዘ ክርስቲያን ፖስት ዘግቧል። ይህ ዘመን በዓለም ዙሪያ የሚታየው አመጽና ርኩሰት ከጊዜ ወደ ጊዜ እየጨመረ ዓለም ወደ ጥፋቷ እየፈጠነች ትገኛለች። በሌላ በኩል ደግሞ ወንጌል እየተሰበከ ብዙዎች ከዘላለም ፍርድ እየዳኑ ናቸው። ክብር ሁሉ ለእግዚአብሔር ይሁን። የሚታየውና የሚሰማ ሁሉ መጽሐፍ ቅዱስ እንደሚነግረን በእርግጥም ጌታ ኢየሱስ ክርስቶስ ሊመጣ በደጅ መሆኑን የሚያሳይ ነው። ስለሆነም ሁላችንም እንንቃ፣ መጽሐፍ ቅዱስ እንደሚለን በመጠን እንኑር በማለት የዕለቱን የማራናታ ዜና በዚሁ እናበቃለን። ከቀጣዮቹ የማራናታ ዝግጅቶች ጋር መልካም ቆይታ። ስለ ነበር ነጻነትን ከልብ አመሰግናለሁ። እግዚአብሔር አምላክ በነገር ሁሉ የተባረከ ይሁን። ፕሮግራማችን ይቀጥላል። ሰሞኑን አንድ አስቸኳይ የንስሐ ጥሪ ከአንድ ወንድም የደረሰን አለ። እሱን ዋና ዋና ሆን ሐሳብ እናገርና ወደ ቀጣዩ ፕሮግራማችን እናልፋለን። ይህ አስቸኳይ የንስሐ ጥሪ በርግጥ አሁን አገራችን ውስጥ በርግጥ አሁን ዓለማችን ውስጥ እውን እየሆነ ያለና በገሃድ የወጣ ነገር ስለሆነ ይህንን የምትሰሙ ሰዎች በሙሉ በአንክሮ እንድትሰሙና ለራሳችሁም ለቤተሰባችሁም ደግሞም ላልሰሙ ሰዎች ሁሉ እንድታስተላልፉ ይህንን አደራ ለማለት እወዳለሁ። እግዚአብሔር በፊታችን አጭር ጊዜ ውስጥ በምድራችን ላይ በኃይል እንደሚያልፍ በዚህም ቤቱን እንደሚያጠራ ለዘመናት የተዘበተበትን እና የተነቀፈውን ስሙን ሊያከብር እንደሚፈልግ ከፊታችን ላለው ታላቅ የጉብኝት ጊዜ ራሳችንን በንስሐ እንድናዘጋጅ በወንድማችን ምህረት ዝማርጋቸው በኩል የተላከ መልእክት ነው። በትዕቢት ማንነት ውስጥ ያላችሁ ሰዎች፣ በፖርኖግራፊ በዝሙት ውስጥ በተቀደሰው አደባባይ የምታመነዝሩ፣ በግብረ ሰዶም የኃጢአት ልምምድ ውስጥ ያላችሁ ብዙዎቻችሁ፣ የተቀደሰውን ስሙን በአደባባይ ስታረክሱ ለነበራችሁ ሰዎች፣ ለእግዚአብሔር ሕዝብ ታማኝ ያልሆናችሁ፣ የእግዚአብሔርን ሕዝብ በተሳሳተ ትንቢት ያስለቀሳችሁ ሰዎች በእግዚአብሔር ፊት በንስሐ በእግዚአብሔር ፊት በምህረት እንድንሆን ወንድማችን መልእክቱን አስተላልፏል። በቤትም በአደባባይም ለዝሙት የሚጋብዝ አልባሳትን የምትለብሱ እህቶች ወንድሞችም ጭምር ከዚህ ድርጊታችሁ እንድትቆጠቡና በእግዚአብሔር ፊት እስካሁን ላደረጋችሁት ነገር በሙሉ በንስሐ እንድትሆኑ
መልእክቱ ላይ የተካተቱ ናቸው። ባልተጠራችሁበትና ባልተሰጣችሁ ጸጋ የሐሰትን ትንቢት የምትናገሩ፣ ህዝብን ግራ የምታጋቡ፣ የምታስለቅሱ፣ የምትበዘብዙ የነበራችሁም አሁንም ደግሞ በዚህ ህይወት ውስጥ ያላችሁ ሰዎችን የሚመለከታል። በአጠቃላይ በኃጢአት ልምምድ ውስጥ ያላችሁ በጾምና በጸሎት በእግዚአብሔር ፊት በንስሐ እንድንሆን ነው መልእክቱ የተላለፈው። ከፊታችን ያለው ጊዜ የቤቱ ቅናት ላንገበገባቸው የጥያቄያቸው መልስ እንደሚመጣ፣ እንባቸው የሚታበስበት ዘመን እንደሆነ፣ ለረዥም ዘመን ደግሞ የምህረት እድል ተሰጥቷችሁ ይህንን ምህረት ያክፋፋችሁ ያልተቀበላችሁ፣ በዚህ ምህረት ውስጥ በድፍረት ለምትመላለሱ ሰዎች ደግሞ የውርደታችሁ መደምደሚያ እንደሚሆን ነው በመልእክት ውስጥ የተካተተው። ይሄ መልእክት እውነት ነው፣ የተረጋገጠ ነው፣ መሬት ላይ ያለ ነው፣ አንዳንዶቻችን ቤት ውስጥ ያለ ነው፣ ቤተ ክርስቲያን የእግዚአብሔር ቤት ውስጥ ያለ እውነት ነው። ስለዚህ በእንደነዚህ አይነት የህይወት ልምምድ ውስጥ ያላችሁ ሰዎች እግዚአብሔር በዚች ምድር ላይ አንድ ጊዜ በሚያልፍበት ጊዜ እግዚአብሔር ጻድቅ ነው፣ እግዚአብሔር ኃያል ነው፣ እግዚአብሔር የሚባላ እሳት ነው፣ እግዚአብሔር ደግሞ መሐሪም ነው እና በዚህ ማንነቱ በሚያልፍበት ጊዜ ውስጥ የእንደዚህ አይነት የህይወት ልምምድ ውስጥ ያላችሁ ሰዎች ያ ጻድቅ የሆነው ያ ቅዱስ የሆነው እግዚአብሔር በሚያልፍበት ሰዓት ላይ ባልተገባ ህይወት ውስጥ ካላችሁ ከሚመጣው ቁጣ እንድትድኑ፣ ከሚመጣው እሳት እንድትድኑ፣ ከሚመጣ እግዚአብሔር በፍርድ በሚመጣበት ጊዜ ውስጥ የፍርዱ ተጠቂ እንዳትሆኑ፣ የፍርዱ ሰለባ እንዳትሆኑ ንስሐ ግቡ። በጾምና በጸሎት በእግዚአብሔር ፊት ሆናችሁ ንስሐ እንድትገቡ እንድትመለሱ እግዚአብሔር እንደሚፈልግ ነው በወንድማችን የመጣው መልእክት። እግዚአብሔር አምላክ ይባርክ። ይሄ እንግዲህ ይህንን ለምትሰሙ በሙሉ ይሄ መልእክት እውነተኛ መልእክት ነው። ይሄ መልእክት ትክክለኛ መልእክት ነው። ይሄ መልእክት ከእግዚአብሔር የተላከ መልእክት ነው። ስለዚህ ይህንን የሰማችሁም በዚህ ህይወትም ውስጥ ያላችሁ ላልሰሙትም ደግሞ እንድታሰሙ አደራ ለማለት እወዳለሁ። ወደ ቀጣዩ ፕሮግራማችን ስናልፍ ደግሞ ወንድማችን ተስፋሁን አሰፋ ግጥም ይዞልን ይቀርባል። ወደዛው እናልፋለን። አብራችሁ ነው። ሰላም ለእናንተ ይሁን። ቃል አለኝ ሲያዩኝ ቂል ሞኝ መሳይ ሚተቹኝን ባይኖቼ ሳይ ስቀኝለት ለጌታዬ ፍቅሩን ስገልጥ በእንባዬ ብመሰክር ጌትነቱን ተመክቼ ኃያል ክንዱን ስለሚበልጥ ከሌሎቹ ያረፍኩበት ሆኖ ይምቹ እንዲህ ሲሆን ያልገባቸው ቂል ላያሉኝ ባያውቁት ነው። ብልጣ ብልጡን ስላልመሰልኩ ገርነትን ስንቄ ባረኩ አቋራጩን እልፍ ስል ሲሸምቁ ብከለክል አጭበርብረው ሲደላቸው ለሰው ገኖ ብልጠታቸው ሲሯሯጡ ቆሜ አይተውኝ አላወቁት ቃል እንዳለኝ ቂል ብመስልም የገባኝ ነኝ ማትረፊያው ቁልፍ በጄ የሚገኝ። አስቀድመ ጽድቁን ፈልግ ትዛዜ ነው ይህን አድርግ የአፌን ቃል ከፈጸምከው በረከቱም ሌላው ሌላው ያገኙሃል በየተራ ቃሌ ቃለው ከቶ አትፍራ። እንዳዘዘው ሆኜ ብገኝ ብጠብቀው እሱ እንዳለኝ የጌታ ልጅ የገባኝ ነኝ ሞኝ አትበሉኝ ቃል እኮ አለኝ። ክብራትና ክብራን ፕሮግራማችንን እየተከታተላችሁ ስለሆነ ከልብ እናመሰግናለን። እግዚአብሔር አምላክ አብዝቶ ይባርካችሁ። ቀደም ሲል በቀረበው መልእክት ላይ ያላችሁን ሀሳብም አስተያየትም በዩቲዩብ ቻናላችን ላይ በጂኤምኤም ቲቪ ኢትዮጵያ እንዲሁም ደግሞ በስልክ መስመራችን ላይ አስተያየቶቻችሁ ልትሰጡ ትችላላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ወደ ቀጣዩ ፕሮግራማችን ስናልፍ በዋችማን ሚኒስትሪ የተዘጋጀ ፕሮግራም ነው። በሐመር ዙሪያ ላይ ወደ ጌታ በመጣ አንድ ንጉሥ ላይ ያጠነጠነ ሀገርኛ ወቅታዊ የሆነ መልእክት ነው። እሱን እንድንከታተል በዚ አጋጣሚ ለመግለጽ እወዳለሁ። ለሐመር ሕዝብ እንድንጸልይ፣ የሐመር ሕዝብ ጋር ሄደን ወንጌል እንድንሰብክ፣ በዛ አካባቢ በዛ ዙሪያ ላይ ወንጌል ወዳልደረሰባቸው ቦታዎች ሁሉ የሄድን ወንጌልን እንድንሰብክ የሚያነሳሳንና እጅግ በጣም መሳጭ እጅግ በጣም አስደሳች ታሪክ ነው። ወንድማችን ኤርሚያስ መቆያ ያዘጋጀው ነው። እሱን ተከታትለን ተመልሰን እንገናኛለን። መልካም ቆይታ ይሆነልን። ዛሬ በጥቂቱ በኢትዮጵያ ውስጥ የሚገኙ የቱሪስት መስህብ ስፍራዎች የደቡብ ኦሞ ዞን የሚገኘውን የሐመርን ህዝብና ወግ እናያለን።
ይህ ታዲያ ያለ ምክንያት አይደለም። ወደ ኋላ እውነተኛ ድንቅ ምስክርነት ልናወጋችሁ እንጂ የሐመር ቤተሰብ ከሙርሲና ከማሪ ከገለብና በደው አቅጣጫ ከበና ጸማይ ማህበረሰብ ጋር ይጎራበታል። የህዝብ አከባቢው ጅግ ሙቀታማ ሲሆን የህዝቡም ኑሮ ከከብት ርባታና እንደዚሁም ደግሞ ከእርሻ ጋር የተጣመረ ነው። ለሐመር ህዝብ የቀንድ ከብቶች፣ ፍየሎች ከለውናቸው ጋር ትልቅ ስፍራ የሚሰጣቸው ናቸው። ወጣቶች ለጋብቻ ብቁ ለመሆን ከ10 እስከ 15 የሚደርሱ ከብቶችን መዝለል ግድ ነው። ለተለያየ የአምልኮ ስርዓት መስዋዕትን ለማቅረብ እንዲሁም ደግሞ የከብቶች ደማቸው፣ ወተታቸው፣ ስጋቸው በአጠቃላይ ለሐመር ህዝብ ትልቅ አሴት ነው። የሐመር ህዝብ ከዚህ ሌላ የማህበረሰቡ የኑሮ ዘይቤና ባህል ከመንግስት ቀጥሎ በባህላቸው በወርስ ይተላለፍ የቆየ የረጅም ጊዜ ቤተሰባዊ ስርዓትን የጠበቀ የንግስና ስርዓት የሚተዳደሩ ናቸው። ሐመሮች በባህላቸው መሰረት ከትውልድ ትውልድ ሲተላለፍ የቆየ ብዙ ሀረግ በተመሰረተ የንጉስ ስርዓት ነው የሚተዳደሩት። ንጉስ ለሐመር ትልቅ ትርጉም አለው። የሐመር ንጉስ ሲሞት ስልጣኑ ወደ ወንድ ልጁ ይተላለፋል። ታዲያ ንጉሱ ወንድ ልጁ ለንግስና የደረሰ ካልሆነ ንግስቲቱ በንጉስ ፈንታ ስልጣኑን አቆይታ ለንግስና ለደረሰው ልጇ ታስረክባለች። በሐመር ባህል ንጉስ የረገመው እርግማን ይደርሳል፣ ይሞታል። የመረቀው የባረከው ይጸናለታል፣ ሌላም ሌላም ይሆናል ብለው ያምናሉ። መሬት ሰብል መስጠት ካቋረጠች፣ ከብቶች በበሽታ ከተጠቁ፣ ህዝቡ የወረርሽኝ በሽታ ሰለባ ከሆነ፣ ሞት ከበረታ በንጉስ ምርቃት አሊያም የበረከት ቃል ይሻራል ብለው ያምናሉ። ንጉሱ ክብር እኛ ባህላችን ከእግዚአብሔር በታች እሱ ነው። ከመንግስት በታች በእግዚአብሔር በታች እኛ በባህላችን ከፍታ አለ። እኛ ምለው እሱ ለምን አሁን ዝናብ ከጠፋ እንደዚሁን ዝናብ ከጠፋ ይል ካልበሰለ ይሎች ትክክል ካልወለዱ ልጆች ካልተወለዱ ያን በቃ ምድር ላይ አከባቡ ላይ እሱ ያለበት እሱ ንግስና ያለበት ላይ ምንድነው ይሄን ነገር ያመጣው ካለኝ ካልክ ህብዙ ይሰብስባል ሽማግሎች። ለዚህም ስርዓት ህዝቡ ይህንን ችግር ለመቅረፍ መንፈሳዊ ስልጣን አለው ብለው ወደ ተቀበሉት ሰው ይሄዳሉ። ህዝባቸውም እየተጠቃ ያለበትን ችግር አስረድተው መፍትሄ ይጠይቃሉ። ልከይራች አይተይስ አሬ ፔና ምን ቆለንደር ደምቢ ቆለኑ ዲያ እንደራጁ መቆማካ አካውኒ ኒ አዲ አዋቂ የተባለውም ሰው በባህላዊ ልምምዱ ይህ ችግር የሚፈታው ወደ ንጉሱ ሄዳችሁ የንጉሱን ምርቃትና የበረከት ቃል ከተቀበላችሁ ነው ብሎ ይመክራቸዋል። በሐመር ባህል ወደ ንጉስ ፊት ባዶ እጅ አይቀርብም። የፍየልና የማር ስጦታ ተይዞ ይቀዳል። እንዲሁም ደግሞ የቡና ሽፍሻፊ ሐመሮች ሹፍሮ ብለው የሚጠሩትን
የቡና ማፍላት ስርዓት ይደረጋል። ታዲያ ይህንን የቡና ሹፍሮ ፍርሶ ማቅረብ ስልጣን ያላት የንጉሱ ሚስት ነች። ከዚህም ስርዓት በኋላ ንጉስ ምርቃቱን ያሰማል። መሬት ፍሬ እንድትሰጥ፣ የከብቶች ሞት እንዲቆም፣ የሰዎች ሞት እንዲገታ፣ አልፎ ዝናብ እንዲዘንብ ያዛል። አይኑ ጎባዲ አይኑ ሬንደር ከትራ አንቸረ ፎሎኮ ወይ አላና ጅሙ አምባለ አራ ጉልፋ ጋን ካራንጋ ጭር አንድቀን በሐመር ንጉስ ሆኖ በሚባለው ንጉሳቸው ቤት አንድ ችግር ይፈጠራል። የንጉሱ የሚወዳት ሚስቱ በጠና ተጠማማለች። ንጉሱም ከቀን ወደ ቀን እየባሰባት በመሄዱ ይጨነቃል፣ ያወጣል፣ ያወርዳል። ይህንንም ጉዳይ ወደ መንፈሳዊ መሪትና ምክር ወደሚቀበልበት ሰው መልእክተኞችን ይልካል። ንግስቲቱ ሚስቴ በጠና ታማለች፣ መፍትሄ ላክልኝ ብሎ ሚያዛል። ይህስ ወንዳ አጨካሰን የታ ኮኖ ባሽዲ ይየን የሬናየን አርባሽዲ የራምን ኮና ይሰናን ደሰትን እንደ ይህስ አጨካሰን የታ የሽዋይ ሪያሊካ የራያታ አቻ አባታ ኢሰኡሊንቲ አንዘና አስካሎ ወመካን አላቲኒ አዴ ግራ መካ ደና አንሳ አንኖሞ አገቾ ዋዛ አንዛን ያገባሳ ቢታሳ ደሾ ፈያታይ ኮማካ ኪዲኦ ኮም ቶላይስ ዳዳ የርሰዳ ጋሮማ ዲት ዳዳ ይንደረ ኢና አያታ ኩኒራ አይታን ናልጂታ ከናብስ ዳቸ ኩዳቼም
ማጭ ዛባይ ዳይስ እናንተ ስማዲ ንጉሥ ንግስና ኪጽና ሚስት ግን ትሞታለች አምላኪ ሊያደናት አልወደደም አልቻለም ስለዚህ ሞቷ ተወሰነል ራስን አዘጋጅ ብሎ ያረደዋል ለማንኛውም ሳር በጥሰህ በባል ስራት መሰረት ትለማመን ዘንድ ይህንን አድርግ ብሎ መልእክተኛዎቹ በዚህ መልእክት ይሰዳቸዋል። ንጉሱ በተባለው መሰረት ሚስቱ ትድን ዘንድ ይህንን ስርዓት እየፈጸመ እያለ በመንደራቸው ወንጌል ሰባኪ የሆነው የወንጌል መልእክተኛው ሚስቱን መጠየቅ እንደሚፈልግ ፈቃደኛ ከሆነች ሊጸልይላት እንደሚፈልግ ይነግረዋል። ምንም ብቻ ኮታን ንቆም ማጫይ ነው ጎን ኤርፖርት አቀነ ጎድማ በዲ ባይሮና ጎድማ ገሾና ሰው ጎፋሽ ኩፋሽ ያ እኔ እንታ ባይሮ በሰማይና በምድር ሁነተኛና ብቻኛ የሆነው አምላክ እግዚአብሔር ብቻ እንደሆነና ኢየሱስ ክርስቶስ ለኃጢአታችን በመስቀል መሞቱና በቁስሉም መፈወሳችንን ያበስረዋል። ንጉሱም ከኔ በላይ ንጉስና ስልጣን ያለው የአፉም ቃል የሚጸናለት አምላክ የለም በሚል አይነት በንቀት ይመልስለታል። በዚህ ተደናገጠው ወንጌላዊ ሊጸልይላት ፈቃደኛ ከሆነች ሊጸልይላት እንደሚፈልግ ይነግራል። ንጉሱም አምላክህ ከአምላክ ይበልጦ ያንተ አምላክ ከፈወሳትና በእውነት ሚስቴ ከሞት ከዳነች ንግስናዬን አቁሜ አምላክን እከተላለሁ ብሎ ቃል ይገባለታል። ንጉሱ ይህን ቃል ሲገባ በፍጹም እንደማይሆን እርግጠኛ ሆኖ ነበር። ወንጌላዊው ለንግስቲቱ በኢየሱስ ክርስቶስ ስም እንድትፈወስ ጸልይላት። ካነሻ ያቆም ገረስ ያ ጌታ በኢየሱስ ሄድ ሄድ በኢየሱስ ታሰነ ደመ ያንበሳ ኢምባ ወርጆ ሰናሰ ኢየሱስ ናቢን ከኮንጋል ሲያ ታሰነ ደመ ያኔ ወርጆ ሰናሰ ኢየሱስ ናቢን ከኮንጋል ሲያ ጂሞክ ባገ አሜን ታት በርጆ ናቢ ደጥንበ ፈንበሳ ኢምባ አጀዳናን አጭየ ታት አጀዶን ኮደር እንታአንን ጫናይስ ምስክድኒ ታሰነ ደመ ያኔ ወርጆ ሰናሰ ኢየሱስ ናቢን ከኮንጋል ሲያ ጂሞክ ባገ አሜን ታት በርጆ ናቢን ታ በርጆ ሰናቢን ከኮዳቤ አሜን በኢየሱስም አሜን አሜን በጌታ በኢየሱስም ወጥመዶ ተሰበረሁ እኛማ መለጥ ጠላትም ደረቀ እኛም ለመለመን እኛም ለመለመን ወጥመዶ ተሰበረሁ እኛማ መለጥ ጠላትም ደረቀ እኛም ለመለመን እኛም ለመለመን ወጥመዶ ተሰበረ ወጥመዶ ተሰበረሁ እኛማ መለጥ ጠላትም ደረቀ እኛም ለመለመን እኛም ለመለመን ወጥመዶ ተሰበረ ወጥመዶ ተሰበረ። በዚህ የተደነቀው ንጉስ ወዲያውኑ ራሱን ከሚያውቀው አምላክ በላይ ታላቅ አምላክ መኖሩ አምኖ ልቡን ለክርስቶስ ይሰጣል። ድንቅ ተአምራት በሕይወት ሆነ። ይህን ዘርዝ ይንከ ወጥቼ
ስለዚህ አንተቼ ባይሮ ብቻ ነኝ ከዳን ከረኮኖ ጣቼ ወዲ ከሪንኮ ዳን ቡጮ ዶብ ከዳሳ እንባ ባርጆነ ቶናሳ ኢየሱስ ናዲካ ቡጨ ወዛማረኔ ሸኔ ሬሻኔ ባይሮ ወንተ ሸኔ ሸኔ ሬሻኔ ባይሮ ወንተ ሸኔ ሬሻኔ ታዲያ ህዝቡ እንደማንኛውም ጊዜ ንጉስ ስርዓትና ምስዋዕትን ተቀብሎ እርሻቸውን እንዲባርክ እንዲሁም የበረከትን ቃል እንዲያወጣ ጤነትና ሰላም እንዲያወጅላቸው ወደ ንጉሱ ይመጣሉ። የገጠማቸው ግን ያልጠበቁት ነበር። አቤ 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 እና እናንተ እዲ የርውል ባይስ ወይሞ የርቶቲ አያዴ ዳዴ ወገኖ የርውል አማላ ንጉሱም ያዳናውን ኢየሱስን ይነግራቸዋል። ለቤቱ ፎስ መሆኑን ከአሁን በኋላም አስራትና መባን ማውጣት ያለባቸው ለሰማይ አምላክ መሆኑን አብስሮ ከእንግዲህ እርሱ ወንድማቸው እንጂ ንጉሳቸው እንዳልሆነ ከእርሱ በላይ ንጉስ ለሆነው ለኢየሱስ እንዲገዙ ይነግራቸዋል። ያስቆጣው ወገኖቹ ንጉሱን ፍጹም ይህ የማይሆን ተአምር እንደሆነ ይነግሩታል። ነገር ግን የንጉሱ በውሳኔው ጽናት በራሱ ላይ ያለውን አክሊል በመወርወር ይነግራቸዋል። አቋሙን ይህ ለዛ ህዝብ ከባድ ውሳኔ ነው። ስደተኛው ንጉስም ከክብር ይልቅ ለወንጌል መሰደድን መርጦ ራቅ ወዳለ ስፍራ ለሚሰሙት ወንጌልን እየመሰከረ ኑሮውን ቀጠለ። አዎ ከሰማያት ሰማያት የንግስና ክብሩን ጥሎ ስጋ ለብሶ እስከ መስቀል ሞት ራሱን አሳልፎ ለሰጠው ጌታ እርሱም ንግስና ወንቆ ክርስቶስን ንጉሱና አምላኩ አድርጎ ኑሮን እየገፋ መኖር ጀመረ። በዚህም ብዙዎችን በወንጌል አፍርቶ ለክርስቶስ ደቀ መዝሙር አድርጓል። አባቶቻችን በምድር ያለን ክብርና ዝና ንቀው የሰማይ ሀገራቸውን እየናፈቁ ምሳሌዎቻቸውን ትተውልናል። ዛሬም በምድር የሚገኝ ምቾትና ሀብት ዝና ጥቅም እያማለለን ከመንገዱ ፈቀቅ ላል ትልቅ መልእክት ነው። በምድር እናቱን አባቱን ትዳሩን የተወ በሰማይ እጥፍ ይቀበላል ብሏልና በምድር ምቾት ቤት ንብረት ስልጣን የምንላቸውን ቤተሰቦቻችንን ያጣን ሰዎች እንኖራለን። ይህ ለእምነታችን የሚከፈል ዋጋ መሆኑን አውቀን ጳውሎስ እንዳለው ብዙ መከራን ስለ ክርስቶስ ከተቀበለ በኋላ ቢሆንልኝ በሞት እንኳን ብመስለው እወዳለሁ አለ። ሲገባን መከራን በደስታ እንቀበላለን። ለወንጌል የሚከፈል ዋጋ ታላቅ ክብር አለው። አማኝ በመከራው ላይ ቆሞ ይዘምራል። ጸጋው ቢረዳው በፍጻሜው ከአምላኩ የድካሙ ዋጋ ይቀበላል። ጌታ ሆይ ጸጋህን አብዛልን። ባይሮ ነጎብሽ ኩስከ አሜን። ባይሮ ወኪን ከጎብሽ አሜን። ባኒ አፖከ ባይሮ ደም ከዳ አ ጉብሽ ደሻኔ ደሻኔ ባይሮ ወንታ ደሻኔ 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 ባይሮ ወንታ ደሻኔ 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 ኢየሱስ ወንታ ደሻኔ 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 ኢየሱስ ወንታ ደሻኔ ባይሮ ወናንተ ደሻኔ ባይሮ ወናንተ ደሻኔ ወሳ ኮይ ሙንደር ደሻኔ ወሳ ና ሱንደር ደሻኔ ወሳ ገ ሙንደር ደሻኔ ወሳ ፔንደር ደሻኔ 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 ባይሮ ወንተ ደሻኔ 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 ወንተ ደሻኔ
Deshane Yesus wonta Deshane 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 Yesus wonta Deshane Bairo wonta Deshane Bairo wonta Deshane wonta Deshane Bairo wonta Deshane Ah wonta Deshane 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 wonta galaina Deshane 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 Bairo wonta Deshane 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 Bairo wonta Deshane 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 የምትከታተሉት የማራናታ ፕሮግራማችንን ነው። የተከታተላችሁን ስለሆነ በድጋሚ በጣም ላመሰግናችሁ ወዳለው ጌታ ኢየሱስ ይባርካችሁ። ፕሮግራማችን አሁንም ይቀጥላል። ከመጨረሻው ዘመን ጋር የተያዙ ሁኔታዎችን ወደ እናንተ አጠር ባሉ ፊልሞች ማሳየታችን ይታወቃል። በተደጋጋሚ በየሳምንቱ እንደነዚህ አይነት ክስተቶችን ወደ እናንተ ያሳየን እንገኛለን። ሰሞንኛ ክስተቶች ደግሞ እጅግ በጣም የጌታችንና የመድኃኒታችን የኢየሱስ ክርስቶስን ዳግም ምጽአት ይፋ ያደረጉና አፍጠው የመጡ ናቸው። እግዚአብሔር ልጁ ኢየሱስ ክርስቶስን በመድር ላይ ሊያከብር ልጁ ኢየሱስ ክርስቶስን በመድር ላይ ሊገልጥ ያለበት ጊዜ እንደሆነ የሚያመላክቱ ብዙ ወነታዎችን ያያየነው ዓለማችን ላይ ትልልቅ የመሬት መንሸራተት አደጋዎች ላይ እየተከሰቱ ነው ያሉት። የሳት አደጋዎች እየተከሰቱ ነው ያሉት። የጎርፍ አደጋዎች በጣም በብዙ ሁኔታ እየተከሰተ ያለበት ነው። ዓለም በዚህ የራደች ያለችበት ጊዜ ውስጥ ነው። ከፍተኛ የሆነ የጦርነት ጉሰማ ወይም ነጋሪቶች እጅጉን የበዙ አንዳንድ ቦታዎች ላይ ደግሞ ወደዛው የሚያመሩን አውነታዎች እየተገለጡ ያለበት ጊዜ ውስጥ ነው ያለነው። የመሬት መንቀጥቀጥ አደጋዎችም እንደዚሁ እየተከሰቱ ያለበት ሁኔታ ነው ያለነው። ዓለም በብዙ ጭንቅ ውስጥ ዓለም በብዙ ውጥረት ውስጥ ነው ያለችው። በዚህ ጊዜ ውስጥ ፍጥረት የእግዚአብሔር ልጆች መገለጥ የሚጠባበቅበት ነው። ደግሞም ጌታችንና መድኃኒታችን ኢየሱስ ክርስቶስ ሊመጣ በደጅ እንዳለ የሚያመለክትበት ነው። ሰሞንኛውን በዓለማችን ዙሪያ ላይ እየተከሰቱ ያሉ ሁኔታዎችን እሱን ተመልክተን ተመልሰን እንገናኛለን። መልካም ቆይታ። Thank you.
እንግዲህ ተወደዳችሁ ተመልካቾቻችን እንዲያና እንዲህ ያለን ወደ መጨረሻው ፕሮግራማችን ላይ ደርሰናል። Escape from Hell የተሰኘ ተከታታይ ፊልም ስናቀርብላችሁ መቆየታችን ይታወሳል። ዛሬ ደግሞ ሶስተኛውን ክፍል ይዘንላችሁ ቀርበናል። እሱን እንድትመለከቱ በአክብሮት ተጋብዛለሁ። I always imagined that when I found out about my father's death, it wouldn't matter. But when I heard about it, it hurt me more than I ever thought it would. I thought you hated him. Yeah, I did too. He was the center of my life when I was a kid. We had some great times together. I was so proud of him. I was his buddy. I guess you never really stop loving a parent. So when was the last time you saw your father? 2 weeks. What happened? How'd you feel? I felt like my heart was being ripped out of my chest. I mean, there he was, standing in my doorway. Begging for my forgiveness. I just wanted to reach out and hug him. Instead, I slammed the door in his face. Now he's dead and there's nothing I can do about it. Look, Eric, I don't think you're grieving your father's death. You're grieving a lost relationship. We didn't have a relationship. But you lost the opportunity to have one, and that you need to grieve. Garrison. I'm just gonna sleep now. Take a little rest. He's struggling. He's holding on for your sake. He wants to go to the light. Tell him it's all right. Yeah. It's painless and peaceful there. Just let go. Just let go, honey. We'll be okay. It's okay, Daddy. We'll be okay. I'll take care of Mommy for you. As I listened to Marissa talk about the warm love that waited for Tad Garrison at the end of the tunnel, I knew that is what I needed to touch my emptiness. Thank you.
I kept having these nightmares. I didn't want my father to burn in hell forever. But I just couldn't forgive him for all the things he did. So tell me, do they all find peace and tranquility? Most of them. Yeah, what are the exceptions? I interviewed a woman last week. You want to see it? Yeah. I just remember that it was very cold and I was freezing and I started to sink, but it wasn't to the bottom of the pond, and I know that sounds crazy, but it was to some place really horrible. It was very, very dark, and these things, they were terrible. They started to claw at me and dig in me. And I couldn't see him, but I could hear him, and they were laughing at me. And then I started to feel like I was burning, and I was so scared. I said, God, please help me, please, please. And they just kept laughing at me and telling me that there's no one here that can help you, Dad. There's no one here. She fell through the ice while skating. She was immersed in freezing water for 7 minutes. 7 minutes? I have a couple more of them. A lot of them report feeling this horrible pain, like they're being punished for their life actions. A lot of them sense the presence of malevolent beings. We like to refer to these as non-positive near-death experiences. Who are these people? I mean, are they credible? I've never heard of any non-positive near-death experiences. Well, who wants to say they died and went to hell? So this pretty much explains the cultural impact of afterlife mythology. Where you go after death depends on what your belief systems are in life. You create your own heaven, or you create your own hell. That's pretty much what I think. It's what I wanted to believe. I didn't want Reverend Latimer's hell to exist, not in reality. I wanted, no, I needed that positive point of light, that bath of warm, non-judgmental love that seemed to exist between here and eternity. There was only one way to be healed and to disprove the existence of hell. It just took a little courage, that's all. What's going on? I've got a great idea. What? Well, you know how hard it is to record a near-death experience, right? Well, yeah. Well, maybe you've been going about it the wrong way. Instead of waiting around to record one of these uncontrollable experiences, why not induce a near-death experience and see what happens? Well, for one thing, that would be scientifically irresponsible, not to mention unethical and illegal. Technically, you'd be killing someone.
Think about it. This is everything you've worked for, Marissa. You could disprove all the superstitions about fear and death. I don't know. People just don't volunteer to die. I am. Think of how credible this would be. I'm physically and mentally fit, I graduated the top of my class, and I'm a well-respected doctor. Besides, I have nothing to lose. You need to see a psychiatrist. Thought I was. Eric. I'm not your therapist. And I can't do anything more for you than I already have. Are you dumping me? No. Terms like dump suggest dating, and we... It's just that everything you've been going through right now, the last thing you need is a relationship. You're right. Bad idea. Good? Yeah? How's everything going at the hospital? Lots of sick people. Oh, really? So, why do you have that funny look in your eye? What look in my eye? It's that same look that you had when you came by to tell me that you were going to the Himalayas to climb Mount McKinley or whatever it was. Everest, Mom. Well, Everest, McKinley, whatever. So what gives? What's up? Nothing. I just came by to tell you that I wouldn't be able to have dinner with you tonight. Oh, well, why not? I've got everything all ready. I've got a... Are you sure you can't stay? Something important. Mr. Doctor. Love you. I love you too. I just felt so ashamed. How do you tell your own mother, the woman who gave you the gift of life, that you're going to engineer your own death? The toughest part was finding the right location, one that was in the hospital. Dr. Burt? Hey, Carl, it's Eric. Eric, old buddy, I just got off work. Where are you? In the boiler room. Yeah, I might need your help on something. Sure, what do you need? Well, I just made myself a potassium chloride bolus cocktail. You want to join me? That'll kill you. Yeah, I'm pretty sure it will. But you're going to revive me. Hey, what are good friends for, right? Eric, that's crazy. Don't do it. There's no guarantee I can bring you back. Listen, buddy, everything you need is here. I figure I got about 6 minutes until I'm a vegetable. Eric! Eric! All right, Snow White. Time for the big bad apple.
Excuse us, please, Marissa. Come with me. What's going on? Come with me. What's going on? Come with me. I need your help. Why? It's Eric. What? He's dead. Do you mean he's dead? It was like everything I'd ever seen or felt or tasted was a mere shadow of what this was. And it wasn't just my imagination. I mean, the brain couldn't just generate this. Was it heaven? I don't know. It sure felt like it was. There's no pulse. Here, take this pad right here. I want one here and one here. And then I want you to breathe it. የማራናታ ፕሮግራማችን ለሁለት ሰዓታት ይህንን ይመስል ነበር። አብራችሁን ስለቆያችሁ ስለተከታተላችሁን ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ሁሌም እንደምለው ለዚህ አገልግሎት እንድትጸልዩ እንድትደግፉ አበረታታችኋለሁ። በጣም አድርጌ ወዳችኋለሁ። ሳምንት እስከምንገናኝ የእግዚአብሔር ፍቅር፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት ከሁላችን ጋር ይሁን። ቀደም ሲል እንደተናገርኩት በእግዚአብሔር ፊት በንስሐ በምሕረት በፊቱ እንድንሆን አደራ ለማለት ወዳለሁ። ተባረኩልኝ።